سبسكرايب لبوتيو لبوتيو جزاك الله خير. السلام عليكم ورحمة الله وبركاته. ودي أغري لجوج انديت ناتشو سلام ناتشو. إن شاء الله زاري سمونو بأغراتشن بتفترو كستات ودي يتوسنكو إيتان نادر قالد بأغراتشن لي يتوسنو بتبتوش نارب شاوش متوال بزيوم بحاجالو هنديسا موت تكتلو مالتنو. إنيا እንደ ወንድም እንደ ሀገር እንደ ዜጋ ያልጫሉ ሁንዴሳ ሞትን እቃወማለሁኝ። ያሳዝነኛል። እንደ ወገን እንደ ሰው በኢስላም ውሻ ድመት እንኳን ያላግባብ መሞታል የለበትም። ሀጫሉ ሁንዴሳ ልክ ኑዛዜ ተናገር የተባለ ይመስል ወስያህን ስጥ ለትሞት ነው ለትገደል ነው የተባለ ይመስል ኢንተርቪው በተደረገበት ሰሙን ይሄን ነገር ክስተት ለዛውም በኢንተርቪውን ካያችሁ ገዳዩ ማን እንደሆነ ራሱ ለማወቅ ጥቆማ ታገኛላችሁ ምን እንዳለ ማለት ነው። የሁላችንም ሐሳብ ነው የተናገረው ማለት ይቻላል። የተቃወመው ጭቆናን መቃወሙ ያጼውን ፍርሃት መቃወሙ ሁላችንም በውስጣችን ያለ ነው። ፍትህ ፈላጊዎች እኩልነት ፈላጊዎች ሁሉም ሰው እኩል ተቻችሎ የሚኖርባት አገር እንዲኖርን የምንፈልግ ሰዎች በጋራ የምንቃወመውን ነገር ነው የተናገረው። በዛ ሰሙን መሞቱ ነው። ሀጫሉ በመኪና አደጋ አይደለም የሞተው። ሀጫሉ ታሞ አይደለም የሞተው። ታሞ ቢሞት ማንንም ሰው የሚታወቅ ሰው አይደለም። ሌላም ሰው ቢሆን ሰው ሲሞት ያሳዝናል። የምናውቀውና ደግሞ በትግሉ ላይ የነበረውን ፍርሃት ያንን ጨቋኝን ፍርሃት ለመገርሰስ በልጅ አቅሙ አስተዋጽኦ ያደረገው ሰው ማለት ነው። ከዘፋኝነት ነጥለን ነው ማየት ያለብን። ዘፈን በቆመበት ዘፈን ባለበት አንቆምም እንደ ኢስላም። ዘፋኝም አድናቂም አይደለሁም ምንም ማንንም ሰው መሆንም የለበትም። ግን ሀጫሉ ያበረከተው ያሳየው ደግነት ያሳየው ሰብአዊነት ግን መረሳት የለበትም። በተለይ በሶማሌ ክልል ከተሰደዱት የኦሮሞ ማህበረሰብ 1.5 ሚሊዮን በላይ የሚሆኑት ማህበረሰብ በወቅቱ ትብብር ለማድረግ እገዛ ያቀሙን በማድረግ ከተሰደዱት ምናልባት 97% በላይ የሚሆኑት ሙስሊሞች ናቸው። የተሰደዱት ክርስቲያኖች አይደሉም ሙስሊሞች ናቸው። ግን ምን አገባኝ ብሎ አልተው ያቀሙን እንባውን አንብቶ ዳጫሉ ኮንኛ ምናውቀው እዚህ የመጨረሻ ሽግግር ወቅት ነው። እኔ በተለይ ማውቀው ማለት ነው ስሙንም የሰማሁት የዛን ጊዜ ነው። ምክንያቱም ዘፈን ተከታታይ የዘፋኝ አድናቂ አይደለም። ባደረገው ግን በልጅ አቅሙ ባደረገው ግንባር ቀደም እንቅስቃሴ ነው። ስንት ታዋቂ ሰዎች እያሉ ስንት አርቲስቶች እያሉ ያላደረጉት በግንባር ቀደምነት ያደረገው መስዋዕትነት መንግስቱንም ፍርሃቱንም ለመቃወም ያደረገው ትግል ግን መረሳት የለበት። ከተሰደዱት ማህበረሰቦች እንባውን አንብቶ በእውነት በጣም ይገርም ነው። እንባውን አንብቶ የሰው ሐዲስ ቀርቶ ቁርአን ቀርቶ ያላህን ቃል ሰምቶ አይደለም ክርስቲያን ሆኖ ነው ልዩ ትብብር ሲያደርግ ለሙስሊሞች በበዓል ወቅት በሬ ገዝቶ ያደለ የነበረው። ማን ነው ባሁን ሰዓት ላይ እኮ መስጊድ አቃጥሎ ከቦ የሚጨፍር ማህበረሰብ ያለበት ሰዓት ላይ ነው ያለነው። ለምንድን ነው እናንተ እንደ ሙስሊም እንተ ከሙስሊም አንጻር የምታዩት? ይሄ ሰው እኮ ክርስቲያን ነው ኡስታዝ አይደለም ሼህ አይደለም ክርስቲያን ሆኖ እንዲህ አይነት ክርስቲያን መኖሩ አትገረሙም? ምን መስጊድ አቃጥሎ ከቦ የሚጨፍር ማህበረሰብ እስላም ሃይማኖትን በቆሙ ሊቀብር የተነሳ ማህበረሰብ
ባለበት ሰዓት ላይ እ የማንቂያ ደወል ብለው ልዩን ከስቃሴ ያደረጉ ባሉበት ሰዓት ላይ እንዲ ከሙስሊም ጋር እ የሙስሊሞቹን ችግርና የሙስሊሞቹን ጭቆናን እ አሞት አሳስቦት የሚንቀሳቀስ የነበረው በጎንደ በጎጃም ሞጣ መስጊድ በተቃጠለበት ጊዜ እኔም እንደወገን አላሁን ብሎ ያቅሙን 20 ሺህ ብር በመርዳት ያንን ክስተቱን በመቃወም የመስጊድ ቃጠሎን በመቃወም ትብብር ያሳየው ወንድማችን እኮ ነው። እኛ በእስላም እይታ አይደለም ማየት ያለብን፣ ካለበት ከሃይማኖቱ አንጻር ነው። ያኔ ነው ጎላ ብሎ የሚታየው። እኛ ከእንደዚህ አይነት ማህበረሰብ ከእንደዚህ አይነት ክርስቲያን ጋር መኖር በጣም ነው ያለብን ማለት ነው። እንዴ እሱ ትንሽ የሙስሊሞቹን ህመም የሙስሊሞቹንም እያንዳንዱ ብሔር ሳይለይ እንትን ሳይለይ ሃይማኖት ላይ ሙስሊሞቹ ይሄን ታል ድጋፍ ያደረገ የትኛው ነው? እንደ ሀጫሉ ትብብር ያደረገው ማን ነው? እስቲ ስንታን ጋፋና የቆዩ እንትኖች አሉ፣ አርቲስቶች አሉ። ማንንም እንደዚህ ያደረገ የለም። የበለጠ በነበረው ሁኔታ ላይ የሚያቀጣጥሉ ናቸው። የሰብአዊ መብት ተሟጋች ተብለው ስማቸው የሚጠራ አንድ ነገር የሙስሊሞች ቤት ተዘረፈ፣ የሙስሊሞች መስጊድ ተቃጠለ ጉዳያቸው አይደለም። እነሱ በክልላቸው በብሔራቸው የሚነሳውን ነገር ከማጋጋል በስተቀር በሌላው በኩል የለም። የፈለገው ነገር ቢሆን ጉዳያቸው አይደለም። ስለዚህ ለዛ ነው ክርስቲያን ነው እንደ ክርስቲያን ነው መታየት ያለበት። ማንም ሰው ክርስቲያን የሆነ ካፊር የሆነ ሙስሊም ለሆነ ነው ዱዓ የሚደረገው። ክርስቲያን ለሆነ ዱዓ መደረግ የለበትም፣ አይገባምም ከዚህ ዓለም ከወጣ። ግን እዚህ ሆኖ የሰራውን ነገር ግን ማድበስበስ የለብንም። በኖረበት ታህል የሰራውን መልካም ነገር እንትን ማለት አለብን። አገዳደሉ ግን ውሻም መገደል የለበትም፣ በግፍ መገደል የለበትም። የልጆች አባት ነው። ልጆቹን ስታዩ ልታለቅሱ ትችላላችሁ፣ እንደ ሰብአዊነት ልትከራከሩ ትችላላችሁ። ይሄ የሰብአዊነት ግዴታ ነው። ማንም እንኳን አጫሉ አይደለም እንደዚህ አይነት ትብብር ያደረገ እንደዚህ በጎ ሰው አይደለም። ማንም ሰው ግፈኛ እንኳን እንዲሞት እኔ ፍላጎት የለኝም። ግፈኛም ቢሆን ማለት ሰው መሞት ያለበት ታሞ ምናምን ነው መሆን ያለበት። እኔ ማንም ሞትም ደጋፊም አይደለሁ፣ ግን ግፍ የሚፈጽሙ ሰዎችን ተቃዋሚ ነኝ። ግፍ የሚፈጽሙ ሰዎች የፈጸሙ ሰዎችን ተቃዋሚ ነኝ። ስለዚህ እኛ ሙዚቃውን ዘፈኑን ደግፈን ምናምን አይደለም። እኔ በግሌ ብዙ ነገር ጋላ ብላችሁ ትሳደባላችሁ፣ ምን ብላችሁ እንትን ትላላችሁ። እኔ ብሔሬ ኦሮሞ አይደለም፣ በአባቴም በእናቴም ኦሮሞ አይደለሁም እኔ። ስለዚህ ስለ ብሔረሰብ አንድም ቀንም አውርቼም አላውቅም። ምክንያቱም እየተበደለ ያለ ብሔረሰብ አይደለም ያለኝ። አልተበደለም፣ ብሔረሰብ አልተበደለም። ቢበደል ላወራ እችላለሁ፣ ግን አንድም ቀን ስለ ብሔረሰብ አውርቼ አላውቅም። እኔ ኦሮሞ አይደለም። ኦሮሞ ሳልሆን ነው ስለ ኦሮሞ የምናገረው። ማንም ሰው ግን ይሄ ነው መሆን ያለበት። አማራ ሆኖ ስለ ኦሮሞ በጣም የሚገርሙ እንትኖች አማራ ወንድሞቻችን ለዚህ የኦሮሞ ወንድሞቻችንን ጭቆና የሚታገሉ አሉ፣ በጣም በሚገርም ሁኔታ ማለት ነው። ይሄ ነው መሆን ያለበት። ኦሮሞን ሲበደል ለኦሮሞ ሕዝብ ለመቆም ኦሮሞ መሆን የለብንም እንዴ? ትግሬ እየተጨቆነ ከሆነ ስለ ትግሬ ለመናገር ትግሬ መሆን የለብንም። ከዚህ በፊትም ደጋግሜ የምናገረው ነው። በአንድ ብሔረሰብ ላይ ያለ አንድ ጀግና ለመደገፍ የዛ ብሔረሰብ አባል መሆን የለብንም። የግድ መስፈርት አይደለም፣ ከየትኛውም ብሔር ይሁን። ስለዚህ እኔ ኦሮሞ ሳልሆን የኦሮሞን ህዝብ ነፃነትን የምፈልግ ነኝ። ማንም ሁሉም ነፃ መሆን አለበት፣ ግን እኔ የኦሮሞን ማህበረሰብ የሚደርስበትን ግፍ በጥልቀት በጣም ስለማውቅ ነው። በአሁን ሰዓት ከመጀመሪያ ጀምሮ ፕሮግራሞቼ ላይ አነሳዋለሁ። በደንብ በአይኔ የማየውን በቅርቡ በጥምቀት በዓል በሐረር ከተማ ላይ በኦሮሞ ማህበረሰብ የደረሰውን አሰቃቂ በክልሉ የደረሰበትን ሁኔታ በአይኔ ያየው ነኝ። ከዛ በፊትም የነበሩን ሁኔታዎች በአይኔ ያየው ነኝ። በአጼዎቹ ስርዓት የደረሰበትን ግፍ የማውቅ ነኝ። በደንብ ታሪክን የማውቅ ነኝ።
የሚገባኝን ታ ዝምብያ አይደለም እናገረው። ስለዚህ በወንድሞቻችን ላይ የሚደርሰውን ሰቆቃ ችግርን ግፍን በደልን መቃወም አለብን። እንደ ሙስሊም ነው ይሄንን ማድረግ ያለብን። እንደ ሙስሊም በማንም ላይ የሚደርስ እንኳን በኢትዮጵያ ላይ አይደለም በሌላም አገር ላይ ያለውን ሁኔታ ግፍን እንቃወማለን። በየትኛውም ሙስሊሞች በክርስቲያን ላይ የሚያደርሱት ግፍ ካለ እሱንም እንቃወማለን። ስለዚህኛ ምን ፈልገው በሀገራችን ሁሉም ተከባብሮ ነጻነቱ ተጠብቆ እኩል መብት በሀገሩ እኩል መብት አግኝቶ ተከብሮ የሚኖርባትን ሀገር መገንባት ነው በጋራ ያለብን። ከሐውልት የጸዳ አገር በሀገራችን ብጥብጥ እያመጡ ያሉት ሐውልት ነው። የጨቋኞች የአጼዎች ሐውልት ነው በሀገራችን ችግር እያመጣ ያለው። ስለዚህ የጨፍጫፊም የተጨፍጫፊም ሐውልት ፈርሶ በሀገራችን ሰላማዊ የሆነ ሀገር የሚገነባበት ማንም ማንንም በጥቁር አይኑ የሚያይበት ማንም በማንም ላይ ጥርስ የማይነክስባት ሀገር ለመገንባት ነው። ይሄ ያለፈ ታሪካችን እጅግ ዘግናኝ የሆነ ታሪክ ነው። ጥሩ ታሪክ አይደለም። በኢትዮጵያ ውስጥ ያለፈው በኢትዮጵያ ውስጥ ጥሩ ታሪክ አይደለም። የእናቶች የእህቶቻችን ጡት የተቆረጠበት ታሪክ ነው ያለው። ስለዚህ አልተቆረጠም፣ ግፍ አልተፈጸመም። በጨለንቆ ላይ የሐረር ኦሮሞ አልተጨፈጨፉም፣ አልታረዱም። ለምንድን ነው ይሄን ነገር እውነታውን የማንቀበለው? ይሄ ተብሎ ሲነገራት ያጼ ሚኒሊክ ሚስት እቴጌ ጣይቱ ምንድነው ሐረር ላይ ሚኒሊክ ሙስሊሞቹን ኦሮሞቹን መጨፍጨፉን ሲነገራት ምንድነው ያለችው? የተነዳው ሰንጋ የተጓዘው ሽህር ለልደት ባይደርስ ኢስላም አርዶ አለ የሸዋው ንጉስ። የማን ነው ይሄ አባባል? ኢስላም አርዶ አለ የሸዋው ንጉስ የሚኒሊክ ሚስት አይደለችም? ምን ያለችው? ስለዚህ ይህንን አይነት ዘግናኝ ታሪክ ኢስላም አርዶ ዋለ አራጅ አጼዎቹን ታሪካቸው መጥፋት አለበት። በየቦታ የአራጅም የተራጅም የጨቋኝም የተጨቋኝም የጨፍጫፊም የተጨፍጫፊም ሐውልት ከጠፋ ኢትዮጵያ ሰላም ይኖራታል። በአሁኑ ሰዓት ላይ አገራችን እያተራመሱ ያሉት የአጼውን ስርዓት ደጋፊ ኃይሎች ናቸው። የአጼውን እኔ በብሔሬ ጭቆና አልደረሰም፣ በብሔሬ እንደዚህ ጭፍጨፋ የደረሰበት ብሔር አይደለም ያለኝ፣ ግን በወሎ ላይ በወሎ ወንድሞቻችን ላይ በአጼ ዮሐንስ የደረሰውን ግፍ ያንገሸግሸናል። በወሎ አማራ ሙስሊሞች ላይ የደረሰው ግፍ ጨቋኝ በአጼዎች ላይ አጼዎች ያደረሱባቸውን ጭቆና እንቃወማለን። የትም ላይ በጎጃም ላይ የተቃጠሉ መስጂዶች የተዘረፉ የሙስሊም በአማራነታቸው የተዘረፉ የሙስሊሞች ንብረት ያሳስበናል። በአሁን ሰዓት ላይ በተለያየ ቦታ ላይ በአማራ ክልል እየደረሱ ያሉት ጭቆናዎች ያሳስቡናል። በሙስሊሞች ላይ እንደ ሙስሊም በየትኛውም ክልል በትግራይም ይሁን በየትኛውም ክልል ላይ ያለ የሃይማኖት ጭቆና ያሳስበናል። ስለዚህ ይህንንን ነው መሆን ያለበት። ማናችንም ያለፈን ታሪክ መርሳት ማስወገድ አለብን። ያንን ነገር ቅርስ ተብሎ የድንጋይ ክምር ሐውልት መውደም አለበት፣ የትም ቦታ ላይ መውደም አለበት። ይህ ሲሆን የተጨቋኞችም የነበሩትም ሐውልት አንድ ላይ ፈርሶ በቃ ሰላማዊ ኢትዮጵያ፣ ተጨፍጫፊ የሆነው ታራጅ የነበረው ማህበረሰብ የአራጁን ሐውልት ቆሞ ሲያይ እንዴት ነው ምንም አይሰማው? እንኳን እነሱ አይደሉም እኛ የብሔረሰቡ አባል ያልሆንን በጣም ነው የሚያንገሸግሸን። ስለዚህ ችግር እየፈጠረ ያለው ችግርም የፈጠረው በኦሮሞ ማህበረሰብ ውስጥ አሁን ከፍተኛ ችግር የፈጠረው ከዚህ በፊት ደጋግሜዋለሁ ሚኒሊክና የአጼ ኃይለ ሥላሴ በቤተ መንግስት ላይ የቆመው ሐውልት ነው። ለውጡ ሐውልት ለማቆም አልነበረም። ስለዚህ ይህንን ሐውልት በጽኑ እንቃወማለን። የትም ቦታ የቆሙ የአጼ ሐውልቶች መፍረስ አለባቸው በቃ። ስለዚህ ማንም ማንንም መግደል ማንንም መበደልም የለበትም። ስለዚህ ይህንን ሁኔታ የሚቃወመው አጫሉ ነው በግፍ የተገደለው። ስለዚህ የልጅ አባት ባለትዳር የሆነ ወንድማችን እንደዛ ወገናችን ሲሞት ይሰማናል። ለምን ደግሞ አይሰማን? ስለዚህ ወንድሞቼ ሐጫሉ ሁንዴሳ በሰው ባይገደል ኖሮ
በሌላ ወገን ባይገደል ኖሮ ለዛውም በዛው ኢንተርቪው በሰጠበት ሰሙን ያ አይነት ኢንተርቪው በሰጠበት ሰሙን በሰው ባይገደል ኖሮ እንዲህ አይነት ረብሻ አይመጣም ነበረ። ታሞ ቢሞት በመኪና አደጋ በሌላ ነገር ሰው ይሞታል። እና አሁን ቢሆን ቀኑ ደርሶ ነው ግን የሞተበት አሟሟት ነው ያሳስበን። ያም ለሱ ብቻ አይደለም ነገም እንደዚሁ ነው። ከዚህ በፊት ኢንጂነር ስመኘው ሞተ፣ ጉዳዩ ተደፋፍኖ ቀረ። በጀነራሎቹ ሞቱ ምንም ነገር ይሄውና ምንም ነገር መልስም አልተሰጠ። ባለቤቱ ሰሞኑን ስታለቅስ በማህበራዊ ገጽ እያየው ነበር። አመት ከሁለት ቀን ሆነው የባለቤቴ ሞት ምንም ነገር ማውቀው ነገር የለም ላይ እንደደረሰ እያለች ነው። በጀዋር መሐመድ ላይ እንደዛ ጀዋር መሐመድም ቢሆን እስካሁን እኮ ተረስቶ ነበረ። በቃ ሻማ ተነኩሶ ምን ተብሎ ቀርቶ ነበረ። ሀጫሉ ሞት አሁንም ነገም ይሞታል እኮ ነው። ነገም ይሞታል። ማንም ተራህን እየጠበክ ነው። ሙስሊም ከወርቅ ሻሃዳን ይዘህ ነው መንቀሳቀስ ያለብህ። ወስያ ብድር ካለብህ ከፍለህ መንቀሳቀስ አለብህ ነው። ምክንያቱም እንደዚህ አይነት ነገር ከተጀመረ ምንም ነገር የሚቆም ነገር የለም። ስለዚህ ሁሉም ሰው አደጋ ውስጥ ነው ያለው። ሁሉም ሰው የጥያቄ ምልክት ውስጥ ነው ያለው። ለዛ ነው ሁሌም ተሸፋፈን። በኢትዮጵያ ምንም የሚገለጽ ነገር የለም። እየተጣራ ነው ይባላል፣ እየተጣራ ነው ይባላል። በቃ ያጫሉ ሞት እንደዛው ነው። አሁን ነገም ሌላ ይቀጥላል ነው፣ ነገም ሌላ ይቀጥላል። እያንዳንዱ ነገር አሁን ከትግሬ ጋር ማያያዝ፣ አንዴ የወደቀ ዛፍ ምን ይበዛበታል እንደሚባል ከትግሬ ጋር ከህወሓት ጋር ማገናኘት፣ ከውጭ ኃይል ጋር ማገናኘት። በጣም ብዙ እኮ ዛቻዎች ነበሩ። በዛው ኢንተርቪው በሰጠበት ሰሙን ላይ ብዙ ዛቻዎች ነበሩበት ልጁ ላይ። ስለዚህ ያጫሉ ብቻ ሳይሆን ማንም የትኛውም ክልል የትኛውም ብሔረሰብ የትኛውም እምነት ተከታይ ቢሆን እንቃወማለን። በግፍ የሚገደል ሰው መሞት ያለበት ታሞ ነው ነው እያልን ያለ ነው። ስለዚህ እኛ ብሔር ለይቼ አይደለም፣ ሃይማኖት ለይቼ አይደለም። እንደውም የተሻልኩ ፍትሃዊ ነኝ ማለት እችላለሁ፣ የተሻልኩ ምክንያቱም ክርስቲያን ሆኖ እምነቴን ሳይክ የእምነቱ አባል ሳልሆን የእሱ እምነት አባል ሳልሆን የእሱ እምነት ሳልሆን የእሱ ብሔረሰብ አባል ሳልሆን ነው እየተናገርኩት ያለው። ስለዚህ ከዘር ከብሔርተኝነት የጸዳ ነው ንግግሬ፣ ከሃይማኖት ከምናምን እንትን የጸዳ ነው። ስለዚህ ማናችንም እንደዛ ነው በሌላ ወገን በሌላ ሃይማኖትም የሚፈጸሙት ግፎችን መቃወም መቻል አለብን። ሀጫሉ ሁንዴሳ ማየት ያለብን ከሌሎች ማህበረ እርኩሳኖች አንጻር ነው መሆን ያለበት፣ ከሙስሊም ከኡስታዝ አንጻር አይደለም። ሀጫሉ እናንተ ኦርቶዶክስ ሆኖ ሀጫሉ ሙሀደራ እንዲያደርግ ነው እንደምትፈልጉት የነበረው? ሀጫሉ ሁጥባ እንዲያደርግላችሁ ወይ ነሺዳ እንዲያወጣ ነበር እንዴ? ከሙዚቃ በላይ ስንት ወንጀል እየተሰራ ነው በሀገራችን። ስለዚህ ዘፋኝ ሆኖ መልካም ከሆነ ጥሩ ነገር ከሆነ ጥሩ ባይሆንም ራሱ መጥፎ ካልሆነ ራሱ ትልቅ ነገር ነው፣ ቆንጆ ነው። እኛ አንድ ክርስቲያን መልካም ከሆነ ለሙስሊም መልካም ከሆነ ቆንጆ ነው፣ ማሻአላ። ለሙስሊም መልካም ካልሆነ መጥፎ ካልሆነ ራሱ ጥሩ ነው። ስለዚህ ይሄ ነው መሆን ያለበት፣ ከዚህ እይታ ነው። እኔ ወገኔ ብሔሬው ምናምን ሆኖ አይደለም። ስለዚህ ብዙ ያላችሁ ስላላችሁ ለዛ ነው ለዚህ መልስ ነው። ስለዚህ በራሱ ወገን ነው መታየት ያለበት የሚል ነው። ስለዚህ በሀጫሉ ሁንዴሳ ሞት አማካኝነት የተቀሰቀሱ ብዙ ህይወት ጠፍተዋል። በጣም ብዙ ነገሮች ተበለሻሽተዋል። ስለዚህ የእሱም ገዳዮቹንም አላህ ሀቁን ያውጣለት። በአሁኑ ሰዓት ላይ የገደለው ሌላ የሚያዘው ሌላ ነው የሚሆነው እያንዳንዱ ነገር ማለት ነው። ስለዚህ ገዳዮቹን በትክክል አላህ ያውጣቸው። ስለዚህ ሀገራችን ሰላም አላህ ያደርጋት። ፍላጎታችንን ይሄ ነው። ሀገራችን ሰላም፣ ማንም በዳይ ተበዳይ የሌለበት አገር አላህ ያግዘን። ያንን መመስረት ነው ያለብን። ከሐውልት ከምን የጸዳች አገር ይሄ ነው። ስለዚህ ሀገራችን አላህ ሰላም ያደርጋት። እንግዲህ ለዛሬ ፕሮግራም ኢንሻአላህ በአላህ ፍቃድ እዚህ ጋር አቆማለሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰብስክራይብ ለቦቲዮ ذاك الله خير.